ሙያን መናቅ። እኛ ኢትዮጵያውያን ስለ ስራ እና ስለ ሙያ ያለንን አተያይ በተቃርኖ የተመላ ነው። የደህንነታችን ምንጭ በኪሎት እና በቴክኒክ ዝቅ የማለታችን መንስኤው እና የምርታማነታችን አለማደግ ምክንያቱ ከዚሁ በሙያና ስራ ዙሪያ ካለብን የተቃርኖ እይታ ችግር የተነሳ ነው። ምንም እንኳን በአባባል ደረጃ ስራ ለሰሪው እሾህ ላጣሪው ስራ ክቡር ነው፣ የሙያ ትንሽ የለውም፣ ስራ ካልሰራችሁ የት ሊገኝም ሳችሁ፣ ስራ ያጣ ገበሬ ጨው የሌለው በርበሬ ወዘተ የሚሉ ጥሩ ምሳሌዎች ንግግሮች ብንደጋግምም ወደ ዕለት ተዕለት ህይወታችን ስንመጣ ግን ሙያን የምናከብር ሳይሆን የምናናነቅ መሆናችን ግልጽ ነው። በኢትዮጵያ ረጅም ታሪክ ውስጥ ለሚሰራ ሰው የሚሰጠው ግምት ከአዎንታዊነት ይልቅ አሉታዊነት የተጫነው ነበር። የእጅ ጥበብ ባለሙያ አንጥረኛ፣ ቡዳ፣ ከይላ፣ ነጋዴን መጫኛ ነካሽ፣ አርሶ አደርን አፈርማሽ፣ አርብቶ አደርን ዘላን፣ ዘፋኝን አዝማሪ፣ መድኃኒት ቀማሚን ስር በጣሽ፣ መተተኛ፣ ጸሐፊን ደብተራ፣ የቤት ሰራተኛን ገረድ፣ ሸማኔን ቁጤት በጣሽ ወዘተ በማለት ስናጣጥል ኖረናል። በታሪካችን ውስጥ ሙያን በተመለከተ ያለንን አመለካከት ስራውን ከሰራተኛው የማላቅ ሙያውን ከባለሙያው የማሳነስ ውጤቱን ከሂደቱ ነጥሎ የማየት ችግር ነው። ባለሙያውን ንቆ የእጅ ጥበቡን መውሰድ፣ ሰራተኛውን ተጠይፎ የስራውን ውጤት ማድነቅ እንደ ማህበረሰብ የእድገት ጉዟችን እንዲሰናክል ያደረገ ማነቆ ነው። ባለሙያው ከሚሰራው ጥበብ እድህ ከቤተ መንግስት እስከ ቤተ መቅደስ ከተራው ህዝብ እስከ መኳንንት ቤት ድረስ ይጌጥበታል፣ ይበላበታል፣ ይለበስበታል፣ ይተኛበታል፣ ይዘፈንበታል፣ ይቀደስበታል፣ ይታረስበታል። ባለሙያው ግን የውርደት ስም እየተሰጠው ይናቃል፣ ከሌላው ህዝብ ጋር እንዳይገባ ይከለከላል፣ መንደሩ የተለየ እንዲሆን ተደርጎ ይገለላል። በዚህ ሂደት ውስጥ ባለሙያ ሙያዎችን ምስጢራዊ እንዲያደርጉት እውቀታቸውን ለጎረቤት ቀርቶ ለልጆቻቸው ሳያስተላልፉ ይዘውት እስከ ወዲያኛው እንዲሰናበቱ እንደ ማህበረሰብን በመደመር ውስጥ የሚገኘውን በረከት እንዳናገኝ አድርጓል። ባለሙያውን ንቁ የሙያውን ውጤት የመፈለጉ አካሄድ የሀገሪቱን ኢንዱስትሪ ጉዞ ቀሎታል። ለሙያና ለባለሙያ የምንሰጠው ቦታ ዝቅተኛ ብቻ ሳይሆን አሸማቃቂ በመሆኑ ባለሙያው እውቀትና ጥበቡን አላሳደገውም። በአውሮፓና በሩቅ ምስራቅ ጥንታዊ የጥበብ እድ ሙያዎች ወደ ጎጆ ኢንዱስትሪ በሂደትም ወደ ታላላቅ ኢንዱስትሪዎች አድገዋል። በእኛ ሀገር ያንን ለማድረግ እንዳንችል ያደረገን አንዱ ምክንያት ለሙያና ለባለሙያ የነበረን አመለካከት ነው። ከክህነትና ከሹመት ውጭ ያለውን ስራ ሁሉ ተገቢውን ክብር አላገኘም። የኃይልም ሆነ የክብር ምንጭ በዋናነት በቤተ ክህነትና በቤተ መንግስት ብቻ ነበሩ። ይህ ጥበበኞችን ማናነቅ በተለይ በኋላ ቀሪ ማህበረሰብ ደረጃ የጎላ ተጽዕኖ ያሳድራል። ሙያተኛ ሲናቅ እርሱ ሙያውን ሲተው ሙያው በክብር ማደግ መሸጋገር ያቅተዋል። ከበሬ ማረሻ ወደ ትራክተር ማደግ ሲገባው ዛሬ የሌላው ቀርቶ ማረሻ ሰሪ ለማግኘት ኪሎሜትሮችን የመጓዝ ችግር አስከትሏል። ማንም ሰው በማህበረሰቡ የሚያራክሰውን ሙያ ተቀብሎ መቀጠል አይፈልገውም። ይኸውም እያደር የቴክኖሎጂን ችግግር እድገትን አቀጭጮ አስቀርቷል። ይህ ኋላ ቀር አስተሳሰብና ተግባር በአሁኑ ወቅት የፖሊሲ መሰረት የሌለውን ሰዎች በይፋ የማይደግፉት ቢሆንም እንደ ማንኛውም የማህበረሰብ ስሪት በአንድ ጀንበር የሚናድ አይደለም። አሁንም ቢሆን በአነስተኛ ጥቃቅን ተደራጅተው የሚሰሩትን የማጣጣል፣ የኮብል ድንጋይ የሚያነጥፉትን የማናናቅ፣ ነጋዴን ሁሉ አጭበርባሪ አድርጎ የማሰብ አባዜዎች በህዝቡ ዘንድ ተደጋግመው ይስተውላሉ። በመደመር ህሳቤ መሰረት የሀገር እድገት ያለሙያዎች እድገት እውን ሊሆን አይችልም። ሙያው ከባለሙያው አንዱ፣ ሙያው ከሌላው ሙያ እንዲሁም የሙያው ውጤት ከተጠቃሚው ተደምሮና ተጣምሮ ነው የምንፈልገውን ስልጣኔ ልናይ የምንችለው። ምንጭ ከመደመር ዶክተር አብይ አህመድ።